የተወደዳችሁ በመላአለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለበት መረጃ ሰአቱን ጠብቀን ይዘንላችሁ ቀርበና ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል ጠቅላይ ሚኒስትር ዶክተር አቢይ አህመድ አዲሱ የኢትዮጵያ በራይል በአፍሪካ ሀያሉ እንደሚሆን ተናግረዋል ኢትዮጵያ ከአንድ ወር በኋላ ተጨማሪ ስድስቱ 630 ተዋግ ጀቶችን ለበረሃይሏ አገልግሎት ትረከባለች ተብሎ ይጠበቃል የኢትዮጵያ በረሃይል ወደ ቀደመ ገናና ስምና ዝናው የመመለሱ ነገር ዛሬ በጠቅላዩ ተበስሯል የኢትዮጵያ በረሃይል ይታጠቀዋል ተብሎ የሚጠበቀው የሩሲያው አድሚራል ግሪጎሮቪች መርከብ ርዝመቱ 1248 ሜትር መሆኑ ተገልጿዋል በሰዓት 6 ኪሎ ሜትር መጓዝ እንደሚችልም ተነግሯዋል ግብፅና ሱዳን በሰሙዝ ዜና ተሸብረዋል ባለስልጣናት የያዙ ልቀቁኝ እያሉ ይገኛል ከጥንት ጀምሮ ኢትዮጵያ በንግድ መርከቦቿ ሸቀጥ ስታጓጉዝበት በኖረችው ቀይ ባህር ላይ ዘንድሮ የባህር ኃይል ሰራዊቷ ነፍስ ልትዘራበት ተቃርባለች ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጠናው ብሎም በአፍሪካ እጅግ ፈርጣማ ጡንቻ ያለው ተወዳዳሪ የማይኖረው የሀገር ለዋላዊነት መከታ የሆነ ባህር ኢትዮጵያ ይኖራታል ብለዋል እንደ ታማኝ መንግስት የዜና ምንጮች ገለጻ ከሆነ የኢትዮጵያ የባህር ከሚታጠቀው የጦር መሳሪያ አንስቶ ዋና መቀመጫና ጥቅም ላይ የሚውሉ መርከቦች አይነት ውሳኔ ተደርሶበታል የሀገር መከላከያ ሰራዊት ለበራይል ግንባታ ስራው ብቃት ያላቸው ባለሙያዎች መድቦ በተቀላጠፈ ሁኔታ እየሰራ ይገኛል ለዚህም ከሶስት ብር እየተደረገለት ስለመሆኑ ተገልጿል ሀገራቱን ፈረንሳይ ሩሲያና ቱርክ ስለመሆናቸው ተሰምተዋል ኢትዮጵያ ለአዲሱ በራይሏ ምን አይነት መርከቦችን ትጠቀማለች ከሚለው አንስተው ማለትም ዲስትሮየር መርከብ ኬረር መርከብ ሜትሮ ኃይል መርከብ አሊያም ቀላል ኃይል ወይም አጃቢ ኃይል የሚለው ጉዳይ ላይ ውሳኔ አግኝተዋል ባራይሉ በቅድሚያ ሩሲያ የገነባችው ግዙፍ ክሩዝ ሚሳይል ተሸካሚ መርከብ እንደሚታጠቅም በበርማዶ የዜና አውታሮች ተዘግበዋል መርከቡ የተለያዩ አውዳሚ ቦምቦችና ሚሳይሎችን ከመታጠቁም ባለፈ ሶስት ደርዘን ተዋግ ጀቶችን ላይ መሸከም እንደሚችል ተገልጿል የመከላከያ መረጃ ምንጮች እንደገለጹት ከሆነ የበረይሉን ለማቋቋም ያቅም ማሰባሰብና የስልጠና ስራዎች ሙሉ በሙሉ ተጠናቀዋል ስልጠናን በተመለከተ በፈረንሳይ መንግስት ድጋፍ መቶ ባለሙያዎች ስልጠና እንዲወስዱ ተደርጋው ስልጠናቸውን በተገቢው መልኩ ኩ አጠናቀው ወደ ሀገር ቤት ተመልሰዋል አዲስ የሚገነባው የበረይል ጦር ሰፈር በቀይበርና በህንድ ቅያኖስ መካከል ከቀይበር ዳርቻ ውስጥ 60 ኪሎ ሜትር ገብቶ በውሃው አካል ላይ ይሆናል ተብሏል ሀገራች ኢትዮጵያ አመራባያን ሀያላን እንዳሻቸው የሚሆኑበት ቀይበር ላይ የጦር መርከቧን ታሰፍርበታለች በቅርቡ አንድ ከፍተኛ የመንግስት ባለስልጣን ኢትዮጵያ በነዚህ አካባቢዎች በተለይም በቀይ ባህር የሚከናወኑ የሀያላን ሀገራት የኃይል አስተላልፎችን እንደ የምትመለከተው አይደለም በማለት ተናግረዋል ከአሁን በኋላ ቆጭ ብሎ መመልከት የለም ኢትዮጵያ ያለምንም ፍቃድና ከልካይ በቀይ ባህር ላይ ጦር ሰራዊት ይኖራታል ብለዋል በሌላ በኩል ሩሲያ ለኢትዮጵያ ግንባታ ድጋፍ እንደምታደርግ በድጋሚ ቃል ገብታለች የሩሲያ በራይል ልዑክ በአዲስ አበባ በቅርቡ ጉብኝት አድርጓዋል ኢትዮጵያ የዘመንና ዜጎቿ የሚኮሩበት የበራይል ለመገንባት እየሰራች መሆኑን ተገንዝበናል ሲልም የሩሲያ ፌዴሬሽን ባህራይል ልዑክ ተናግረዋል የሩሲያ ፌዴሬሽን ባህራይል ልዑክ በቅርቡ የኢትዮጵያ በራይል ጠቅላይ መምሪያን ጎብኝተዋል ሳማኝ መረጃ ምንጮች እንዳስታወቁት ኢትዮጵያ ከበራይሏ ማግኘት የምትችለውን ጥቅምና ግልጋሎት እንድታገኝ ከሩሲያ ባርሃይ ጋር በተለያዩ የስልጠና ዘርፎች በጋራ ለመስራት ስምምነት ደርሳለች የዛሬውን አድርገውና የኢትዮጵያ ባርሃይ ካለም ስመጥርና ሀያል በረይሎች አንዱ ነበር ነገር ግን ኢትዮጵያ የነበራት አስፈሪ ባሬል ፈርሶባት ለዘመናት የበርበርና አልባ አልባሆና ቆይታለች አሁን ግን ኢትዮጵያ በር አግኝታለች ከሶማይላንድ ጋር ተፈራርማለች ለበራይሉ አገልግሎት የሚሰጡ የተወሰኑ ታዋቂ ጀቶችና ድሮኖችም ተገዝተው ሀገር ቤት ገብተዋል በቅርቡ የሚገቡ ጀቶችም ስለ መኖራቸው ተዘግበዋል ኢትዮጵያ ከሶማሊላንድ ጋር ባደረገችው ስምነት መስረት በቀጣይ በቃይ ባህር ላይ ጉዙፍ ባህር በር ትገነባለች ፈረንሳይና ሩሲያ በዋነኝነት ለበርሃይሉ አስፈላጊ ቁሳቁሶችን ለመደገፍ ቃል ገብተዋል ቻይና ቱርክ እንዲሁም ኢራንም ድጋፍ ለማድረግ ቁርጠኝነታቸውን አሳይተዋል አሜሪካ ግብጽ ደስተኛ አልሆኑም ብቻ ሳይሆን ከሶማሊያ ጋር በመተባበር ስምነቱን ለማደናቀፍ እየሰሩ ይገኛል የዛሬ አድርገውና ድሮ ሚሳይላስ ወንጫፍ የጦር መርከቦች ነበሩን ትልቅ ባርሃይልም ነበረን ፒቲ ኦፊሰር ፍሬሰናይ ከበደየ ለማቋቋም የግድ የበርበር ያስፈልጋል ብለዋል የቀድሞ ጠንካራው የበርሃይል መፍረስ አልነበረበትም በማለት ተናግረዋል ለ18 ዓመት በቀድሞ የኢትዮጵያ በርሃይል አባል ሆነው አገልግለዋል አሁን ላይ ኑሯቸውን እንግሊዝ ሀገር አድርገዋል የኢትዮጵያ በራይል ከዓለም ስመጥር በራይሎች አንዱ እንደነበር ገልጸዋል እስከ ትልቅ ሚሳይል ድረስ ታጥቆ ይንቀሳቀስ እንደነበር ፒቲ ኦፊሰር ፍሬሰናይ እማኝነታቸውን ሰጥተዋል የበርበር ለሌላ ተገር የበር ኃይል ሰራዊት አስፈላጊ እንዳልሆነ ብዙዎች ቢናገሩ ጠቃሚ ነው ሲሉ የሚከራከሩ ማልጠፉ ፒቲ ኦፊሰር ፍሬሰና ግን የበርበር ካለ በረይል ያስፈልገናል በሚል ሐሳብ ይስማማሉ በራይል መፍረስም አልነበረበትም ብለዋል በሯ ከተመለሰ ወይንም ሌላ በርበር ኢትዮጵያ ካገኘች መልካም ነው በር ሳይኖር ኢትዮጵያ የበራይል አላት ብሎ ማወጅ ግን ፌዝ ነው ሲሉ ተናግረዋል የግድየ የበረይል መኖሩ መረጋገጥ አለበት ብለዋል የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የበረይል ሊኖራት ይገባል ከማለት ተሻግረው በአፍሪካ ጠንካራ በረይል ይኖራታል ብለዋል ኢትዮጵያ ከሶማሊላንድ ጋር የበርበር የምታገኝ በስምነቱም ተፈራርማዋል በዚህም ከ33 በኋላ ኢትዮጵያ የበረይል ሰራዊት ግንባታ በቀይበር ልትገነባ ተቃርባለች ስራዎችም በአዲስ መልክ እንዲደራጅ የሚያስችሉ ስራዎችም ተግባራዊ መደረጋቸው ተሰምተዋል ሀገሪቱ አሁን ባላት ኢኮኖሚ አቅም እንዴት ባህርይል ልታዋቅር ትችላለች የሚለው ሌላው አንኳር ጥያቄም ሆነዋል ፒቲ ኦፊሰር ፍሬሰናይ ግን የአደጉ ሀገራት ሳይቀሩ የኢትዮጵያ ባራይል ለማቋቋም ትልቅ እርዳታ እንደሚያደርጉ አልጠራጠርም ብለዋል ኢኮኖሚያም ይፈቅዳል የሚሉ ኢኮኖሚያም ይፈቅዳል የሚረዱን ሀገሮችም ይኖራሉ በማለት አክለዋል ካፒቴን ይግዙ ጋሻው በኢትዮጵያ ንግድ መርከብ በሁለተኛ መኩንነት እንዲሁም በውጭ ሀገር በካፕቴንነት ለ ስምንት ዓመት ሰርተዋል በአሁኑ ጊዜ የመርከብ ትራንስፖርት ትምህርታቸውን በሆላንድ እየተከታትሉ እንደሆነም ተገልጿዋል የራስ ወደብ ሊኖር የሚችልበት መንገድ ቢቀየስ የበራይል በመዋቀሩ ይስማማሉ በመጀመሪያ የራሳችን ወደብ ያስፈልገናል ብለዋል ከኤርትራም ጋር መደራደር ካለብን የተወሰነ መሬት በሊዝ ደረጃም ይሁን የራሳችን ወደብ ካለን በራይል መቋቋሙ ክፋት የለውም ብለዋል አዲስ የሚገነባው የበራይል ጦር ሰፈር በቀይበርና በህንዱ ቅያኖስ መካከል ከቀይበር ዳርቻ ወደ ውስጥ 60 ኪሎ ሜትር ገብቶ በውሃው አካል ላይ ይሆናል ተብሏል በቅርቡ የሩሲያ ፌዴሬሽን ባራይ ሎክ በኢትዮጵያ ባደረገው ጉብኝት ኢትዮጵያ በአፍሪካ ቀንድ ላይ ጠንካራ በራይለና የመከላከል አቅሟን ይበልጥ ለመገንባት በምታደርገው ሁሉን አቀፍ እንቅስቃሴ ውስጥ በተለያዩ ስልጠና መስኮች ላይ ሚናዋ ከፍተኛ ይሆናል ብለዋል የኢትዮጵያ በራይል ዋና አዛዥ ተወካይ ለሩሲያ በራይል ሉካን የኢትዮጵያ በረይል የዛሬ አራት አመት በአዋጅ መቋቋሙን ገልጸዋል እንዲሁም የጦር ክፍሉን በተማረ ሰው ኃይል ለማደራጀት ስራዎች እየተሰሩ ያሉ መሆኑንም ለሉካም ቡድኑ ገልጸዋል ከሌሎች አገሮች የበረኃይሎች አደረጃጀትና ቀደም ሲል ከነበረው ከኢትዮጵያ በረይል ልምድ በመውሰድ የተሰጠን ሀገራዊ ተልኮ በአግባቡ ለመፈጸም የሚያስችል የተሟላ አደረጃጀት ሰርተን በመከላከያ ጸድቆ ወደ ስራ ተገብተዋልም ብለዋል ኢትዮጵያ ጽና አምስት በመቶ የሚሆነው የውጭ ንግዷ በቀይበርና በኤደን በረሰላጤ ላይ የተመሠረተ ከመሆኑ በላይ የሀገሪቱ የኢንተርኔት ግንኙነት የሚያልፈውን በዚህ ክልል መሆኑ ተገልጿዋል በዚህ ምክንያት ኢትዮጵያ ሰፊ ብሔራዊ ደህንነት ፍላጎት ያላት በመሆኑ የበረ ለማቋቋም የአቅም ማሰባሰብና ስልጠና ስራዎችን እያከናወነ ትገኛለች ስልጠናን በተመለከተ በፈረንሳይ መንግስት ድጋፍ የተወሰኑ ባለሙያዎች ስልጠና እንዲወስዱ ተደርገዋል ኢትዮጵያ ለአዲሱ ባር ኃይሏ ምን አይነት መርከቦችን ትጠቀማለች ከሚለው አንስቶ ማለትም ዲስትሮየር መርከብ ኬረር መርከብ ሜትሮ ኃይል መርከብ አልያም ቀላል ኃይል ወይንም አጃቢ የሚለው ጉዳይ ላይ ውሳኔ አግኝተዋል የኢትዮጵያ በር ኃይል ይታጠቀዋል ተብሎ የሚጠበቀው የአድሚራል ግሪጎሮቪች መርከብ ርዝመቱ አስራ ሁለት 128 ሜትር መሆኑም ተገልጿል መርከው በሰዓት 56 ኪሎ ሜትር መጓዝ እንደሚችል ተገልጿል የአድሚራል ግሪጎሮቪች ክልሉ 7980 ኪሎ ሜትር ነው ተብሏል የአድሚራል ግሪጎሮቪች ክፍል ፍርጌቶች ገጽታ ጦርነት በጽረ ባህር ሰርጓጅ ጦርነትና በጸራ አየር ጦርነት ተልኮች ውስጥ ሊሰማሩ ይችላሉ ተልኮችን እንደ አንድ መርከብና እንዲሁም የግብር ኃይል አካል ማድረግ ይቻላል ፍርጌቱ የኬኤ ወይንም የኬኤ ሶስት ሄሊኮፕተርን ለመሸከም ኳላ በኩል እየመርከብ ወለል አለው በፍርጌት ላይ የተገጠመው የካሊብር ሚሳይል ሲስተም እንደ ጸረ መርከብና ጸረ ገጽታ ሚሳይሎች ያገለግላል መርከቧ ያለማቋረጥ ለስላ ሰቀናት መስራት እንደምትችልም ተገልጿል የተመራ ሚሳኤል ፍርጌስ አድሚራል ግሪጎሮቪች ተሳስ 15 ቀን 2010 ተገንብቷል መጋቢት 10 ቀን 2016 ለሩሲያ አባራይል ተሰጥቷል እና በጥቁር ባር መርከቦች ውስጥም ተመድቧል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎን ደርሳችሁ ሰብስክራይ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ